መልካም አትኩም አመሰግናለሁ እንግዲህ እርሶ ታስረናል ተደፍረናል በሚሉ ሰዎች እያሾፉ ነው እንደዚህ አይነት ነገር ሰዎች መተው ስለተወኑ ወይም ሰዎች መተው ድራማ ስለሰሩ ያሉ ነው ነገር ግን ደግሞ በርሶ ደግሞ በፋንታውት ፓርቲው ይሄንን ነገር ይዞ ደግሞ እንቅስቃሴ ጀምሯል ለምሳሌ የትግራይ ሰዎች በሙሉ በእስር ቤቱ በትግርኛ ቋንቋ ተናጋሪዎች ተሞላ የሚል አንድ እንቅስቃሴ ያለ የርሶን ፓርቲ እዚህ እንቅስቃሴ ውስጥ ያለ መስለኛል ምክንያቱም ባልደረባው ሲናገር ስለሰማሁት አንድ ቃለ መጠይቅ ላይ እርሶ ታስረናል አሁን ይያሉ እኔ አይደለም አልታሰሩም በጭራሽ የትግርኛ ተናጋሪዎች በእስር ቤት ውስጥ የለም ለሎት አልደፍር ሌሎችም ሰዎች እንደዛው በጭራሽ የትግርኛ ተናጋሪዎች በእስር ቤት ውስጥ አልገቡም ጭራሹን ሊሎት አይችልም ምንድነው እርሶ በሌሎች ሰቆቃ የሚያሾፉት? አንደ በማንም ሰቆቃ ማሾፍ አያስፈልግም። ይሄ ሰባዊነትም አይደለም ፖለቲካም አይደለም። እኔ ድራማ ያልኩት የደራሲዎቹን ነገር ለማውራት ነው እንጂ ሰዎች አልተበደሉም አላልኩም። ምክንያቱም አካላቸውም ላይ የሚታይ ጉዳት ነበረባቸው። ያንን ጉዳት በዛ ጉዳት ማሾፍ ማለት ከማናችንም የሚጠበቅ ነገር አይደለም። ነገር ግን ፕሮዲሰሮቹ ይሄንን ሲያስቡት እንደ ድራማ ነው ያሰቡት። አንዳንድ ጊዜ ድራማ ባለው ችግርም ተነስተሽ ድራማ መስራት ትቻለሽ። ሰዎች የተመረጡበት ምክንያት ለፕሮዲሰሮቹ ድራማ ሲባል ነው። ተጎጂዎች ናቸው ግን ደግሞ ፕሮዲሰሮቹ ለሚፈልጉት ድራማ ተዘጋጅቶ ነው የቀረቡት። ድራማ ባይሆን ኖሮና የፍትህ ጉዳይ ቢሆን ኖሮ ያቋረጠስ ነው። ቀደም ብሎ እንደውም እቺ ዶክመንተሪ ጉዳይ የመጣችው የተወረሰችው የሚባለው ሰዎች የሚያስቀምጡ መስማው ከራሱ ከዋት ነውና ለምሳሌ ደርግን የደርግን ሁኔታ ለማጣጣል የደርግን ትግል ማሳየት ለማሳየት ብለን ንቁጠረው ለማጣጣል የሚለው ጥሩ አማርኛ አይደለም። እነዛን ዶክመንተሪዎች ሲሰራ ቆይቷል። ኦነግ ሲያሸብር ነበር ምንትን ሲያርግ ነበር በዚህ በኩል ይሄው ሲገባ ነበር እንደዚህ ሽብር ሲያርግ ነበር እንደዚህ ይዘነዋል ሲል ነበር ለምሳሌ ያኔ ደምን አልተቀውም በጣም ጥሩ ምናልባት ያኔ ለእድሜ ማልደረሰም ነበር ይሁን አሁን ይቃወማ አቃወማል በጣም ነው የምቃወመው ነገር ግን ስተት ከሰራ ይልቅ ስተት የደገመ የበለጠ ስተተኛ ነው በህግ እንኳን ስታዩ የህግ ባለሙያዎች እንደሚሉት መጀመሪያ ጥፋት ማጥፋትና ከዛ ያንን ጥፋት ለመበቀል የሚሰራ ስተት ሁለቱም እኩል አይሆንም ምክንያቱም የመጀመሪያው ጥፋት ባለማወቅም ሊሆን ይችላል ሁለተኛው ግን ሆን ተብሎና ታቅዶ ስለሚሰራ ያ የበለጠ በተመሳሳይ የጥፋት ደረጃ ሆኖ እንኳን ሁለተኛው ነው የበለጠ ጥፋት የሚሆነው ምን ለማለት ነው ትናንት የነበረው ጥፋት ዛሬ ላይ ምን ደግሞ ከሆነ ለውጡ ምን ይጓ ነው ስለዚህ ዛሬ ላይ ያለው ጥፋት ስናወግዝ ትናንት የነበረውን ጥፋት እየደገፍን አይደለም ያለፉት ጥፋቶች በግልጽ ቋንቋ ጥፋት እንደነበሩ መናገር ይቻላል እንደነዚህ አይነት ድራማዎች ብዙ ሰዎች እኮ ያላግባብ ታስረዋል ያላግባብ ተገርፈዋል አሁን ገራፊያቸው ላይ ነው እየተነጋገርን ያለው ነው እንጂ ሰዎች እኮ አልተገረፉም አላልንም ነገር ግን ይሄ ግርፊያም ይሁን ሞት ወይም ግድያ የነበረው በስርዓቱ ኢሃደግ በሚባል ስርዓት በሚደረግ ነው እንጂ ሆን ተብሎ አሁን ዶክመንተሪ ላይ እንዳየነው በተመረጡ ሰዎች አይደለም ወይም ደግሞ ያ የብሔረሰብ መልክ እንዲያሳይ ነው የተደረገው የስርዓት መልክ ቢያሳይ ኖሮ ደርግ እንደሚባለው ለምሳሌ ደርግ ብሔረሰብ የለውም ነገር ግን ቋንቋ ብሔረሰብ ነው ትግርኛ ተናጋሪ ስቲ ምንም ሌላ ጥያቄ የለውም ይሄ የስርዓትና የአይዲዮሎጂ ጉዳይ አይደለም የብሔረሰብ መጠሪያ ነው ትግርኛ ምናልባት ትግርኛ በመናገራቸው ጠቅላይ ሚኒስትሩም ትግርኛ ተናጋሪ ናቸው አትም ኦነግን ሲያጥላላ ስለነበረ በኦሮሚያ ያቀረበ ስለነበረ እርሱን ለምን አይተቸው አለማውቅ ነው ብለው እርሱ ቅርስ ብለው እነሱ ግን አለማውቅ ነው አላሉ ይዘናል ደርሰንባቸዋል እንትን ብለናቸዋል በዚህ በኩል ሲመጡ ምናምን የሚሉ ማለት ኦነግን ያጥላላው ያው የስትራቴጂ ጅልነት ስለነበረበት ነው እንጂ ህወሓትና ኦነግ መካካዳቸው ትልቅ ኪሳራ ነው ለህወሓት ራሱ ማለት ነው ጭራሽ በስትራቴጂ ከማይመስሉት ጋር ጊዜው ያጠፋ እና የከሰረበት ታሪክ ነው ነገር ግን ይሄ ብቻ ሳይሆን በማናቸውም ሰዎች ላይ መደረግ ያልነበረበት ነው ያ የተደረገውና በዛን ጊዜ የተደረገው በኢሃደግ ጊዜ ወይም ደግሞ በ27 አመቱ የተባለው አሁን ኢሃደግ የትጋ ኢሃደግ ነበር የትጋ ኢሃደግ አለም ቢለው ነገር መለየቱ በጣም አስቸጋሪ ሆኗል ምክንያቱም አሁን ያለውም ኢሃደግ ነኝ ነው የሚለው ድሮም የነበረው ኢሃደግ ነው አሁን የትኛው ነጩ ኢሃደግ ጥቁሩ ኢሃደግ ብለን ነው መንጠራው ምን እንደምነው አላቀም ግን ያለፈው ኢሃደግና አሁንም ያለው ኢሃደግ የሚሰሩ ስተቶች በይዘትም በመልክም ምንም ልዩነት የላቸው ያኔ ዶክመንተሪ ይሰራ ነበር አሁንም ዶክመንተሪ ይሰራል ምናልባት አሁን ለየት የሚያደርገው ምንድነው ያ ዶክመንተሪ ሆን ተብሎ ሌላ መልክ እንዲይዝ በመደረጉ ብቻ ነው ከዚህ በፊት የነበረው ዶክመንተሪ ስልጣንን ለማራዘምና አምባገነናዊ ስርዓቱን ለማስቆየት የሚደረገው ትግል ነበር አሁን በቅርቡ የተደረገው ዶክመንተሪ ግን
ከስራት ባለፈ በህረሰባዊ መልክ ለማስያዝና የሆኑ በህረሰቦችን አሰባብሮ በሆነ በህረሰብ ላይ ለማዘመት የተደረገ የዘመቻ ጥሪ አድርጌ ነው ማስበው። መልካም እንግዲህ በጣም ተጋጋልን ትንሽ ሰከንድ የሚያርግው ጥያቄዎች አስፈልጋሉ። በጣም ተጋጋልን ለኔም ይቅርታ አድርጉልኝ በላይ በላይ አደረራርኩት ጥያቄዎችን በጣም ይቅርታ። እንግዲህ አሁን ላይ ከርሶ ከትግራይ ስለሆኑ የመጡትም የትግራይ ብሔርተኛም ስለሆኑ አይደለ ካልተሳሳትኩ ለትግራይ ህዝብም የሚታገል ፓርቲ ስለሆነ ያሉት አንድ ጥያቄ ማንሳት ፈልጌ ነበር። ሰሞንኛ ትኩሳት ነው። ይሄ ሰሞንኛ ትኩሳት የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተመለከተ ነው። እስከማቀው ድረስ ደግሞ በሰሜን በተለይ የትግራይ ህዝብ በኦርቶዶክስ እምነት ተከታይ ነውና ይሄን ሰልፍ ያልወጣበትና የሰልፉን ተቀላቅሎ ይጠበቅም ስለነበረ ያልተካተተበት ምክንያት ምንድነው? በደልርሶብኛል ብሎ አያስብም ወይ? ከዚህ ከኦርቶዶክስ ቤተክርስቲያን ጋር በተገናኘ ባኮ ከዛ ስለመጡ ነው። በጣም ጥሩ። ምንድነው አሁን ምናልባት የሰልፎች አላማ እኔ ያልገባኝም እውነት ለመናገር ማለት ነው። ሰው ለምን ሰልፍ እንደሚወጣ ብዙም ግልጽ አይደለም ለኔ። ቤተ እምነቱ አካባቢ ያሉ ሰዎችም የሚያነሷቸው ጥያቄዎች የራሳቸው ጥያቄዎች ናቸው። ፍታዊ ሊሆኑ ይችላሉ፣ ላይሆኑም ይችላሉ። እዛ አካባቢ ያለ ሰው ነው የሚያውቀው። ነገር ግን የትግራይ ህዝብ ደግሞ ያልወጣበት ምክንያት ለኔም እንደዚህ ነው ብዬ መናገር አልችልም። አንድ መናገር የምችለው ነገር ምንድነው፣ ቤተ እምነትና ቤተ ክርስቲያን ቤተ እምነትና ቤተ መንግስት የሆነ ደረጃ ላይ የተደበላለቀበት መንገድ እንዳለ ነው የሚሰማኝ። የእምነት ሰዎች ቤተ መንግስት አካባቢ ገብቶ የሚያማስሉበት ሁኔታ እንደተፈጠረ ያው ግልጽ ነው፣ የአደባባይ ሀቅ ነው። ስለዚህ ያ ህገ መንግስቱም እንዳለ የመንግስትና የሃይማኖት መለያየትን የሚያስቀራ አደገኛ አካሄድ ነው። ነገር ግን የሃይማኖት ሰዎች የኦርቶዶክስም ሊሆን ይችላል፣ የፕሮቴስታንትም የእስልምናም ሊሆን ይችላል፣ ጥያቄዎች ካሏቸው ጥያቄዎቻቸውን በሰላማዊ ሰልፍ የማንሳት መብታቸው የተጠበቀ ነው። ስለዚህ መብታቸውን አከብራለሁ። የጥያቄዎቻችን ይዘትና አይነት ግን ብዙም ስላልደረስኩበት እዛ ላይ መናገር አልችልም። ትግራይ ለምን እንዳልወጣም ምክንያቱም ለምን አልወጣም መባል የለበትም። ባይ ዘ ወይ በቃ አልወጣም፣ መውጣት አልፈለገም፣ አልወጣም። አሁን የወጣው ነው ለምን ወጣ የሚባለው። አይ ቤተክርስቲያን ጉዳይ ስለሆነ በዛ አካባቢ ላይ በጣም አማኝ ሰዎች። ስለዚህ በጣም አማኝ ከሆኑ በጣም ማመናቸው ከተነሳ ሰላማዊ ሰልፍ የሚያስወጣ ነገር አልነበረም ማለት ነው። ነገር ግን እኔ እንደዛ ብዬ አላስበውም። እምነት ውስጥ ፖለቲካ እንደገባ ነው የሚገባኝ። ምክንያቱም የእምነት ጉዳይ ቢሆን ኖሮ ሁሉም ከጫፍ እስከ ጫፍ ይነሳ ነበረ። ነገር ግን እምነት ውስጥ ፖለቲካ እንደገባ፣ ፖለቲካ ውስጥም እምነት ገብተዋል። ይሄ አንኮንስቲሽናል ነው፣ ህገ መንግስቱም ውስጥ የሚከለከል ነው። ለምሳሌ ዲያቆናትና ሼኮች ቤተ መንግስት አካባቢ ምን እንደሚያደርጉ እኔ አላቅም። እሱ በጣም ችግር እንደፈጠረ ይገባኛል ማለት ነው። ዲያቆንና ሼክ ከሆነ ቤተ ክርስቲያንና ቤተ መስጊድ ነው ቦታው እንጂ ቤተ መንግስት አይደለም። ስለዚህ ቤተ መንግስት ያሉ ሰዎች እነዚህን ሰዎች ለምን እንደሚፈልጓቸው፣ ቤተ እምነት ወይም ደግሞ አማኞች ነን የሚሉ ሰዎች ደግሞ ቤተ መንግስት መመላለስ ለምን እንደሚፈልጉት ብዙ ግልጽ አይደለም። ስለዚህ ችግር ያለው እዚህ ጋር ነው እንጂ የእምነት ጉዳይ ቢሆን ኖሮ እንዳልሽው የትግራይ ህዝብም ትልቅ እምነት ያለው ህዝብ ነው፣ መነሳቱ አይቀርም ነበር ብዬ ነው የማስበው። እና ከእምነቱ በላይ ፖለቲካና እምነት መቀላቀሉ በሁሉም አቅጣጫ አደጋ እያስከተለ መሆኑ መረዳት ይቻላል ማለት ነው። መልካም እንግዲህ በዚህ በፌዴራሊዝም ላይ በጣም ጥሩ እውቀት እንዳሉት አለቃ ነገረኝ እና በእሱም ጉዳይ ላይ ዘለግ ያለ ጊዜ እንደወስድ ነግሮኝ የነበረው። ለማንኛውም እናንሳው ና ፌዴራሊዝም ነው አሻጋሪ፣ ፌዴራሊዝም ነው የሚያድነን ብለው እንደሚያምኑ ሰምቻለሁ። የተወሰኑ ቃለ መጠይቆችም እንደዛው አይቻለሁ ና ለምንድን ነው እንደዚህ ብለው የሚያስቡት? ደግሞስ እውነት አህዳዊነት እንደገና ይመለስ ይሆናል ብለው ይጠረጥራሉ ወይ? አዎ ምንድን ነው አሁን ያው እውቀት አንጻራዊ ነው፣ የተወሰነ እውቀት ነው ያለኝ እንጂ በጣም በአዋቂነት መጠራ አይደለሁም። ምክንያቱም ብዙ አዋቂ ሰዎች ስላሉ ማለት ነው። ነገር ግን እኔ በማውቀው ደረጃ ምንድን ነው ፌዴራሊዝም ያው አሁን በዓለማችን የጊዜው ፋሽን ሆኗል። ብዙ የዓለማችን ህዝብ በፌዴራሊዝም ስርዓት ነው የሚተዳደረው። ትልልቅ የሚባሉ የአሜሪካና የአውሮፓ ሀገራትም ፌዴራል ናቸው ማለት ነው። ከዚህ በመነሳት ይሄ አካሄድ አዋጭ እንደሆነ መረዳት እንችላለን። በተለይ ለእንደኛ አይነት አገር በጣም አዋጭ መፍትሄ ነው። አዋጭ የሚሆንበት ምክንያቱም የተለያየ ፍላጎት ስላለ ነው። የተለያየ ፍላጎት
አንድ ማከል ላይ ሆኖ ማስተዳደር ስለማይቻል የየራሱ ማከል በመፍጠር አንድ ሀገር መፍጠር የሚቻልበት ሁኔታ አለ። ስለዚህ የስልጣን ክፍፍልን በማድረግ የስልጣን ክፍፍሉ ደግሞ ህገ መንግስታዊ መሰረት እንዲኖረው በማድረግ ጥሩ ሀገር እንዲኖረን ማድረግ ይቻላል። ስለዚህ የአህዳዊነት ኢትዮጵያ ውስጥ ሊመጣው ይችላል ወይ የሚለው ነገር ያው ፌደራሊዝም ውስጥ ሁለት አይነት ኃይሎች ነው የሚኖሩት። የዳይቨርሲቲና የዩኒቲ ማለት ነው። አንድነት ላይ በጣም ትኩረት የሚያደርጉ ኃይሎች አሉ። ልዩነት ላይ ደግሞ ወይም ደግሞ ዳይቨርሲቲ ላይ በጣም ትኩረት የሚያደርጉ ኃይሎች አሉ። በእነዚህ ሁለት ኃይሎች መካከል ባለው ሚዛን ነው የፌደራሊዝም ስርዓት መቆም የሚችለው። ስለዚህ የአንድነት ኃይሎች ፌደራሊዝም ውስጥ ሁሌ አንድ ስፍራ አንድ ትልቅ ስፍራ አላቸው ማለት ነው። ልዩነትን ደግሞ የሚያቀነቅኑ ኃይሎች የራሳቸው የሆነ ስፍራ አላቸው። ዋናው ነገር ምንድነው? በሁለቱ መካከል በሚፈጠር ሚዛን ያው እንደ ጎማ የጎማ አሁን የመኪና ጎማ በሁለቱ ማቅጣጫ ሆኖ ነው የሚሄደው። ስለዚህ የዳይቨርሲቲም የዩኒቲም ኃይሎች ልክ እንደ ጎማው ማለት ነው አገሪቱን በዚህ መንገድ ማንቀሳቀስ ይችላሉ። አሁን ችግር የሚሆነው አንድ ጎማ ሌላኛው ጎማ ላይ ልሰቀል ሲል ነው። እንደዚህ ሲሰቀል ያው ትክክለኛ አይሆንም፣ መኪናም መሄድ አይችልም። ስለዚህ አሁን በአገራችን ያለው ትልቁ ስጋት ምንድነው? ያሉ የመንግስት ባህሪያትና አካሄዶች የፌደራሉን አካሄድ የወደዱት አይመስልም። በዚህ ምክንያት ደግሞ የሚመጣው ችግር ከባድ እንደሆነና በታሪካችንም ወደ ኋላ ሊመለሰን የሚችል አደጋ ከፊታችን እንዳለ ለብዙዎች ግልጽ የሆነ ይመስለኛል። አህዳዊነት ያቆጠቁጣል ብለው ይሰጋሉ አሉ። አዎ፣ ያቆጠቁጣል ብቻ ሳይሆን አቆጥቁጣል ብለን ነው የምናስበው። ምክንያቱም መሃል ላይ ያለ መንግስት ክልል ላይ መግባት ከጀመረ፣ መከላከያን እንደ ኃይል ተጠቅሞ የክልልን ኃይል መበተን ከጀመረ ያው አህዳዊነት እውን የሆነ መሆኑ ግልጽ ነው። ስለዚህ በአገራችንም የሆነ ያለው እሱ ነው። ከዚህም በፊት ሆኗል፣ ይሄ ነገር አዲስ አይደለም። ነገር ግን ከዚህ በፊት የነበረው ችግር አሁን ማንሳት ተገቢ ነው። ያኔ መነሳት ነበረበት፣ አሁንም መነሳት አለበት። ስለዚህ አሁን ባለው አካሄድ ቀበሌዎች የራሳቸው የሆነ ነጻነት የላቸውም፣ ወይም ወረዳዎች ማለት ነው። ክልሎችም የራሳቸው የሆነ ነጻነት የላቸውም። ጭራሽ አሁን የፌዴራል መንግስት የበላይ፣ ክልሎች ደግሞ የበታች እንደሆኑ፣ ፌዴራል መንግስት አዛዥ፣ ክልሎች ደግሞ ታዛዥ እንደሆኑ ነው የሚታየው። ነገር ግን በህገ መንግስቱ ላይ ማየት እንደሚቻለው ፌዴራል መንግስት ማለት ክልሎች ተስማምቶ እና አምነው የሚመሰርቱት መንግስት እንጂ የበላያቸው አይደለም። እነሱ ናቸው የሚያቋቁሙት ወደውና ፈቅደው ማለት ነው። ስለዚህ የበላይ መባል ካለባቸው እነዚህ ክልሎች ናቸው እንጂ ፌደራል መንግስቱ አይደለም። ፌደራል መንግስቱ የነሱን ፍቃደኝነት ነው መጠየቅ የሚችለው። በእኛ ህገ መንግስት ፌደራል መንግስት የክልሎች የበላይ ነው የሚል ነገር የለውም። አሁን ላይ እንደምናየው ጠቅላይ ሚኒስትሩ ከክልል ፕሬዝዳንቶች በላይ ስልጣን ያለው ይመስላል። ምክንያቱም በህጋዊ የሚሆን ህጋዊ ባልሆነ መንገድ የክልሎች መንግስታት አንዳንዴም ሲታሰሩ አንዳንዴም ሲወርዱ ነው ያለን። ይሄ ማለት ጥፋት አለባቸው የሚል ምክንያት ብቻ በቂ አይደለም። እርግጥ ነው በአገራችን ጥፋት የሌለበት መሪ ማግኘት ብርቅ ነው። ምክንያቱም በጭቆናና በአምባገነንነት ነበርን ብለናል። ስለዚህ ብዙ መሪዎቻችን በደም የተጨማለቁ ናቸው፣ ምንም ጥያቄ የለውም። ነገር ግን ለፌዴራል ስርዓቱ ሲባል እነዚህ በደም የተጨማለቁ መንግስታት በራሱ በፌዴራላዊ መንገድ ነው እንዲወገዱ ማድረግ ያለብን። እንዴት ነው የሚወገዱት? ለምሳሌ አንድ የክልል ፕሬዝዳንት ህዝቡ ካልፈለገው ራሱ እንዲቀይረው በማድረግ እና ምርጫን እንደ መሳሪያ በመጠቀም ማስወገድ ይቻላል፣ ዲሞክራሲን በማስፈን ማለት ነው። አቶ ክብሮም እዚህ ድረስ መጥተው ይህን ቃለ መጠይቅ ስለሰጡኝ በጣም አድርጌ አመሰግኖታለሁ። መልካም እድል እንዲገጥሞት እመኝሎታለሁ። ለትግራይ ህዝብ እየታገሉ ነው። ይህ ትግል ፍጻሜውን እንዲያገኝ በጣም አድርጌ እመኝሎታለሁ። እንዲቀናዎት እመኝሎታለሁ። መልካም እድል። እሺ፣ ደህና ይሁኑ። እሺ ተመልካቾች፣ ፕሮግራም ይህን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።